የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባችሁ አሁናዊ መረጃዎች እንድትሰሙ ይዘንላችሁ ቀርበናል። ሰብስክራይብ በማድረግ የደውል ምልክቱን አንድ ጊዜ በመጫን እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። በዚህ የመረጃ ክፍለ ጊዜ ብሶበት በቀጥለው በሩሲያና ዩክሬን ጦርነት ዙሪያ የወጡ አሁናዊ መረጃዎችን ትሰማላችሁ። ሩሲያ የበቀል እርምጃ መውሰድ ጀምራለች። ሙሉ ዩክሬን በሩሲያ ሚሳይል እየወደመ መሆኑ ተገልጿል። 10 የሚደርሱ የዩክሬን ትላልቅ ከተሞች በዛሬ ሁለት በተመሳሳይ ጊዜና ሰዓት በሚሳይል እየተመቱ ይገኛል። በተለይም ደግሞ ዋና ከተማ ኬቭ በሚሳይል እየነደደች መሆኑ ተገልጿል። ከተማዋ ላይ የአየር ጥቃት ሲሰነዘር ከወራት በኋላ ለመጀመሪያ ጊዜ እንደሆነም ተገልጿል። የዩክሬን ውጭ ጉዳይ ሚኒስቴር አማካሪ የሆኑት ሮስቲስላቭ ሲሚርኖቭ በኬቭ በተካሄደው አንድ ጥቃት ቢያንስ 8 ሰዎች ሲሞቱ 24 ሰዎች ደግሞ ጉዳት ደርሶባቸዋል ብለዋል። ጥቃቱ የመጣው የሩሲያው ፕሬዝደንት ቭላዲሚር ፑቲን ሩሲያን ከክሬሚያ ግዛት ጋር በሚያገናኘው ግዙፍ ድልድይ ላይ ቅዳሜ ፍንዳታ ከደረሰ በኋላ በዩክሬን ኃይሎች የተፈጸመ የአሸባሪ ድርጊት ብለው ከጠሩት በኋላ ከሰዓታት በኋላ ነው ተብሏል። የኬቭ ከንቲባ በዩክሬን ዋና ከተማ ላይ በደረሰ ጥቃት ምክንያት በበርካታ ወሳኝ የመሰረተ ልማቶች ላይ ጉዳት እንደደረሰ ገልጸዋል። በዛሬው ዕለት ሩሲያ በርካታ ዩክሬን ከተሞች ላይ ሚሳይሎችን አስወንጭፋለች። ከነዚህ መካከል ዋና ከተማ ኬቭ፣ ምዕራባዊቷ ከተማ ሊቪቭ፣ ካርኪቭ፣ ቴርኖፒል፣ ዥቶማይር እና ክሮፒ ቪንትስኪ ይገኙበታል ተብሏል። የሚሳይል ድብደባዎቹን ተከትሎ ፕሬዚደንት ዜሌንስኪ ባስተላለፉት መልእክታቸው ሩሲያ እኛን ከምድረ ገጽ ጠራርጋ ለማጥፋት እየሞከረች ነው ብለዋል። ፕሬዚደንቱ የአየር ድብደባ ማስጠንቀቂያዎቹ በመላ ዩክሬን አይቆሙም ማለታቸውም ተገልጸዋል። ተጨማሪ የሚሳይል ጥቃቶች ሊኖሩ እንደሚችሉም ገልጸዋል። የሚያሳዝነው የሞቱና የቆሰሉ ሰዎች መኖራቸው ነው ብለዋል። በተመሳሳይ ሩሲያ ለክሬሚያ ድልድይ ፍንዳታ በዩክሬን ትላልቅ ከተሞች ላይ የበቀል እቅድ አውጥታ ተግባራዊ ማድረግ ጀመረች በማለት የብሪታንያ ጋዜጦች ዘግበዋል። ሰሞኑን የድል ብስራት በሰበር ሲያሰሙ የነበሩ ዜሌንስኪ የድረሱልን ጥሪ ማሰምተዋል። ተጨማሪ ኃይለኛ መሳሪያ ያስፈልገናል፣ በቶሎ ድጋፍ አድርጉልን ሲሉ ምዕራባውያን ተማጽነዋል። አሜሪካ ቃል ገባች ተጨማሪ ድጋፍ በአስቸኳይ ለዩክሬን ኃይሎች እንዲደርስም እንድታደርግ ተጠይቀዋል። ዩክሬን በሩሲያ ግዛቶች ላይ ጥቃት መሰንዘር መጀመሯን ተከትሎ በዩክሬን ወታደር ዘመቻ እስካሁን ፈጽመው የማታውቀውን ከባድ ጥቃት ሩሲያ በመሰንዘር ላይ እንደሆነች የሀገሪቱ ባለስልጣናት አስታውቀዋል። በክሬሚያ ድልድይ የተፈጸመው ፍንዳታ ተከትሎ ሩሲያ በቁጣ እርምጃውን ያለ እረፍት እየወሰደች መሆኑ ተገልጿል። በርካታ የዩክሬን ወታደራዊ ጣቢያዎችና ሌሎች ቁልፍ ኢላማዎችም ተመትተዋል። ቅዳሜ ዕለት በድልድዩ ላይ የተፈጸመው ፍንዳታ ተከትሎ በሩሲያ ጦር መዋቅር ላይ ከባድ ጉዳት እንደደረሰ የምዕራቡ ሚዲያዎች መዘገባቸው ይታወቃል። ፍንዳታው ክሬሚያን ከሩሲያ ዋና መሬት ጋር የሚያገናኘው ብቸኛ ድልድይ ከባድ ጉዳት ደርሶበት የተወሰነ ክፍሉ እንዲፈርስ አድርጎታል ሲልም ሲኤንኤን ዘግቧል። የሩሲያ ባለስልጣናት እንዳስታውቁት ቢያንስ 3 ሰዎች ተገድለዋል። ፕሬዚደንት ፑቲን ፍንዳታውን የሽብርተኞች ጥቃት ብሎ የጠሩ ሲሆን አዘጋጁና ፈጻሚዎቹ የዩክሬን ልዩ ኃይሎች ናቸውም ብለዋል። የክሬሚያ ድልድይ ከአውሮፓ ረጅሙ ድልድይ እንደሆነም ተገልጿል። ጥቃቱን ተከትሎ ሩሲያ በኒውክሌር ምላሽ ልትሰጥ ትችል ይሆን በሚል ፍርሃትም ተፈጥሯል። ነገር ግን የክሬምሊን ቃል አቀባይ የሆኑት ዲሚትሪ ፔስኮቭ እሁድ ዕለት ሩሲያ ለፍንዳታው አጸፍ ለመመለስ የኒውክሌር መሳሪያዎችን ትጠቀም እንደሆን ተጠይቀው በፍጹም ብለዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ፍንዳታውን ተከትሎ ዛሬ ሰኞ ከጸጥታው ምክር ቤት ጋር የሥራ ስብሰባ ማድረጋቸውም ተገልጿል። የተለያዩ ውሳኔዎች የሚተላለፉበት ይሆናልም ተብሏል። በተመሳሳይ ሜድቬዴቭ የሩሲያ ድልድይ ከተመታ በኋላ አሸባሪዎችን በቀጥታ ለማጥፋት ቃል ገብተዋል። የቀድሞ የሩሲያ ፕሬዝደንት ዲሚትሪ ሜድቬዴቭ ሩሲያ ቅዳሜ በክሬሚያ በኬርች ድልድይ ላይ
ለተፈጸመው ጥቃት ተጠያቂ የሆኑትን አሸባሪዎች ታጠፋለች ብለዋል። ሜድቬዴቭ ባደረጉት ቃለ ምልልስ ላይ ወሳኝ በሆነው በሩሲያ የደም ቧንቧ ላይ የተፈጸመው ጥቃት በዩክሬን ውድቀት የተፈጸመ የሽብር ጥቃት እንደሆነ ተናግረዋል። ሩሲያ ለዚህ ወንጀል የሰጠችው ምላሽ አሸባሪዎችን ቀጥታ ለማጥፋት ብቻ ነው፣ ልክ ሌሎች ሀገራት ምላሽ እንደሚሰጡት ብለዋል። ይህ በወንጀለኛው የኬቭ አገዛዝ የተፈጸመ የአሸባሪዎች ድርጊትና ጥፋት ነው በማለት ተናግረዋል። ከፍተኛ የዩክሬን ባለስልጣናት ለፍንዳታው ኃላፊነት እንደሚወስዱ በይፋ ባይናገሩም ፍንዳታውን በይፋ አክብረዋል። ይህ በእንዲህ እንዳለ ባለፈው ሳምንት በዛፓሪዥያ ላይ በሩሲያ በሚሳይል ጥቃት ከ40 በላይ ሰዎች መገደላቸውን ዜሌንስኪ ተናግረዋል። የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ እሁድ ዕለት በምሽት ባደረጉት ንግግር ላይ እንደገለጹት በሩሲያ የሚሳይል ጥቃት ባለፈው ሳምንት ቢያንስ 43 ሲቪሎች ተገድለዋል። ዜሌንስኪ አክለውም እሁድ ዕለት በአፓርታማዎች ላይ በደረሰ ጥቃት ሳቢያ የሞቱት ሰዎች ቁጥር ወደ 14 ከፍ እንዳለ ገልጸዋል። የሚያሳዝነው ግን ይህ ቁጥር ሊጨምር ይችላል፣ ፍርስራሹ አሁኑ በመጽዳት ላይ ነው ብለዋል። አክለውም 11 ህጻናትን ጨምሮ ከ70 በላይ ሰዎች መቁሰላቸውንም ዜሌንስኪ ገልጸዋል። የሩሲያ ኃይሎች ባለፈው ሳምንት በዛፓሪዣ በሚገኙ የመኖሪያ ህንፃዎች ላይ መሰንዘር የጀመሩትን የሚሳይል ጥቃት አጠናክረው መቀጠላቸውንም ተናግረዋል። ከተማዋ ከፊተኛው መስመር ብዙም አትርቅም። የዓለም አቀፍ ማህበረሰብ በትኩረት እየተከታተለ ያለው የኒውክሌር ኃይል ማመንጫ ጣቢያ የሚገኝበትም በዚህ ስፍራ መሆኑ ተገልጿል። በሌላ በኩል ፑቲን በክሪሚያ ስትራቴጂክ ድልድይ ላይ ከባድ ፍንዳታ ከተከሰተ በኋላ የሩሲያ ጸጥታው ምክር ቤት ስብሰባ እንዲቀመጥ ጠርተዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ክራይሚያንና ሩሲያን የሚያገናኝ ቁልፍ ስትራቴጂክ ድልድይ ላይ ከፍተኛ ፍንዳታ ከተከሰተ በኋላ ዛሬ ሰኞ ከጸጥታ ምክር ቤቱ ጋር የስራ ስብሰባ አድርገዋል። ስብሰባው ከተለመደ ውጭ አይደለም ተብሏል። ፑቲን ከጸጥታው ምክር ቤት ጋር በቋሚነት የስራ ስብሰባዎችን ያደርጋሉ፣ አብዛኛውን ጊዜ በየሳምንቱ እንደሆነም ታስ ዘግቧል። የስብሰባው አጀንዳ ለህዝብ ይፋ ባይሆንም በዩክሬን ጦርነት በቀጣይ ስለሚወሰዱ እርምጃዎች ሊሆን እንደሚችል ተገልጿል። ይህ በእንዲህ እንዳለ ሩሲያ ለክራይሚያ ድልድይ ፍንዳታ በዩክሬን ትላልቅ ከተሞች ላይ የበቀል እቅድ አውጥታ ተግባራዊ ማድረግ ጀመረች በማለት የብሪታንያ ጋዜጦች ዘግበዋል። አንድ የሩሲያ ከፍተኛ አመራር በድልድዩ ላይ ጥቃት ከተሰነዘረ በኋላ በቀልን የመሻት ጤናማ ፍላጎት እንዳለ አስታውቀዋል። ሁለት የሩሲያ ሀገረ ገዢዎች የክራይሚያ ድልድይ ከወደመ በኋላ ሩሲያ ለደረሰባት ውርደት ጭካኔ የተሞላበት አጸፍ እንዲመለስ ጠይቀዋል። ባለስልጣናቱ ዩክሬናውያን ከተሞቻችሁን በተለይም ትላልቅ ከተሞችን ትታችሁ ሂዱ፣ ምክንያቱም አንድ ትልቅ ያልጠበቃችሁት ነገር እየመጣ ነው፣ የሳርማት ሚሳይሎች ከተሞችን ለመምታት ተዘጋጅተዋል ብለዋል። በሌላ በኩል በመካከለኛው ከተማ በዲምፕሮ አንድ የቴሌኮሙኒኬሽን ህንፃ በሩሲያ ሚሳይል ተመትተዋል። በአቅራቢያ ያሉ ሰዎች በከተማ ምዕራብ ጫፍ ያለውን ህንፃ ሁለት ሮኬቶች እንደመቱት ገልጸዋል። ከህንፃው ፊት ለፊት ባለው መንገድ ላይ ከባድ ጉዳት የደረሰባቸው አውቶቡሶችም ታይተዋል። አውቶቡሶቹ ፍርስራሽና የተሰበረ መስታወት ተበታትኖባቸው ታይተዋል። በአደጋው አጠገብ በሚገኝ ቦታ ላይ ይሰራ የነበረ የግንባታ ሰራተኛ ኦሌክሳንደር ሹክሊን አንድ ሰው ሲሞት፣ ሌላው ደግሞ በአምቡላንስ በደረሰበት ጉዳት ሲወሰድ እንዳየ ገልጸዋል። ሰኞ ዕለት በዩክሬን ላይ የፈነዳው ጥቃት ቅዳሜ በኬርች ድልድይ ላይ ለተከሰተው ፍንዳታ የሩሲያ በቀል እርምጃ እንደሆነ እንደሚያምንም ገልጸዋል። በተመሳሳይ በምስራቃዊ የካርኪቭ ከተማ ሰኞ ጠዋት በተደጋጋሚ የሚሳይል ጥቃት ተፈጽሞ በአንዳንድ የከተሞቹ ክፍሎች ኃይል ተቋርጧል። የከተማዋ ከንቲባ የኃይል መሰረተ ልማት ግንባታው ተመትቷል ብለዋል። በአንዳንድ የከተማዋ አውራጃዎች ኤሌክትሪክና የውሃ አገልግሎት እንደተቋረጠም ገልጸዋል። ድብደባ የመጣው ቅዳሜ ዕለት በተከታታይ በተከሰተ ፍንዳታ ከተማዋ ከተናወጠች ከሁለት ቀን በኋላ መሆኑም ተገልጿል። በዛሬ ዕለት የሩሲያ ኃይሎች በበርካታ የዩክሬን ከተሞች ላይ
ሚሳኤሎችን ወርውረዋል። ከነዚህ መካከል ዋና ከተማዋ ኬቭ፣ ምዕራባዊቷ ከተማ ሊቪቭ፣ ካርኪቭ፣ ቴርኖፒል፣ ቪንትስኪ ይገኙበታል ተብሏል። በሌላ መረጃ የዩክሬን ውጭ ጉዳይ ሚኒስትር የአፍሪካ ጉብኝታቸውን አቋርጠዋል። ሚኒስትሩ ዲሚትሮ ኩሌባ አፍሪካ በመጎብኘት ላይ ነበሩ ተብሏል። ሚኒስትሩ የአፍሪካ ጉብኝታቸውን ያቋረጡት ሩሲያ በዩክሬን ከተሞች ላይ አዲስ ጥቃት መክፈቷን ተከትሎ ነው ተብሏል። ሚኒስትሩ የመጀመሪያ የአፍሪካ ጉብኝታቸውን በወቅቱ የአፍሪካ ህብረት ሊቀመንበር በሆነችው ሴኔጋል የጀመሩ ሲሆን ከፕሬዚደንት ማኪ ሳል ጋር ውይይት አድርገዋል። በመቀጠልም ኩሌባ ጉብኝታቸው ወደ ኮት ዲቯር አድርገው ከሀገሪቱ ምክትል ፕሬዚደንት ጋር በሁለትዮሽ ግንኙነት ዙሪያ መክረዋልም ተብሏል። ከትናንት በስቲያ ክሬሚያን ከተቀራው ሩሲያ ጋር የሚያስተሳስረው ድልድይ በዩክሬን እንደተመታ የገለጸችው ሩሲያ የዩክሬን ዋና ከተሞችን በሚሳይል መደብደቧን ሮይተር ዘግቧል። የሩሲያ ሚሳይል በተለይም የዩክሬን ዋና ከተማ የሆነችውን ኪየቭን ደጋግሞ መምታቱን ተከትሎ በከተማ ውጥረት ነግሷል። ባቡሩን ጨምሮ በርካታ አገልግሎቶችም ተቋርጠዋል ተብሏል። የዩክሬንና ሩሲያ ጦርነት ከተጀመረ ወራትን ያስቆጠረ ሲሆን ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገራት ተሰደዋል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የኢትዮ ሚዲያ ቤተሰብ ይሁኑ።